ከረባት multimedia ሰላም ጤና ስትልን ውዴ ፕሮግራማችን ተከታታዮች በከረባት multimedia የተዘጋጀ የሚቀርብላችሁ ስፖርታዊ መረጃ ለእናንተ የምናቀብልበት ፕሮግራማችን ነው። ዛሬም እንደተለመደው ይዘንላችሁ የመጣ ነው ዓለም ባንድ ድምጽ ስለምስማማለት የቀድሞ የብራዚል ኮከብ ስለ ፔሌ ነው። ፔሌ ከዚህ ዓለም በሞት አልፏል። ስለሆነም ፔሌ የተመለከቱ መረጃዎች እናንተ ዘነላችሁ መጣናል። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። ከረባት multimedia-ንም ሰብስክራይብ አድርጉ። እንዲሁም የደወሉን ምልክት ተጫኑ። አብራችሁን ቆዩ። እግር ኳስ ዓለም ትልቅ ስም ያለው ብራዚላዊ ታሪካዊ እግር ኳስ ተጫዋች ፔሌ ከዚህ ዓለም በሞት መለየቱ ተሰምቷል። የቀድሞ እግር ኳስ ተጫዋቹ ባጋጠመው ህመም ሆስፒታል ገብቶ ህክምና ሲከታተል ቆየ ቢሆንም ህይወቱን ማዳን አልቻለም። ይህ የእግር ኳስ ተጫዋቻ በ1940 በኦክቶበር 23 ነበር የተወለደው። ቤተሰቦቹም ኤድሰን አራንቴስ ናሲሜንቶ ብለው ነበር ስም ያወጡለት፣ በታዋቂው በቶማስ ኤድሰን እንደተጠራ። ይሁንና ዓለም የሚያውቀው ፔሌ በሚለው ቅጽል ስሙ ነው። ይሁንና ይህንን ፔሌ የሚለው መጠሪያ ያገኘው በሆነ አጋጣሚ ባልታወቀ ሁኔታ የሚያደንቀው ግብ ጠባቂ በመሞቱ ነው። ይህም ግብ ጠባቂ ከአባቱ ጋር በአገር ውስጥ ክለብ ተጫውቷል። የዚህም ግብ ጠባቂ ስም ቢሌ ነበር። ከዛም ፒሌ የሚለውን ስም በመቀየር ፔሌ ብለው ጓደኞቹ ይጠሩት ነበር። እናም ዓለም ፔሌ የሚለውን ስም ተቀብሎ ይህንን የእግር ኳስ ኮከብ ፔሌ በማለት ዓለም ይጠራዋል። ፔሌ የሚለው መጠሪያ ኦሪጂናል ኔሙ ወይም ጥሬ ቃሉ ከህብሩ የመጣ ሲሆን ትርጉሙም ታምር ማለት ነው። ይህ የብራዚል የቀድሞ የፊት መስመር ተጫዋች የሆነው የእግር ኳስ ተበበኛ የምንጊዜውም ታላቅ ተጫዋች እንደሆነ ሁሉም ይመሰክራሉ። ፊፋም ታላቁ ተጫዋች በማለት ስም ሰጥቶታል። እንዲሁም በሃያኛው ክፍለ ዘመን ስኬታማ የሆነ ተጫዋች በማለት ስም ሰጥቶታል። ይህ የዓለማችን ኮከብ የቀድሞ የብራዚል የፊት መስመር ተጫዋች ያስቆጠራቸው ጎሎች ብዛት ሆነ ያረጋቸው ጨዋታዎች ይህ ነው ብሎ በእርግጠኝነት የሚነገር መረጃ የለም። በፊፋ ዌብሳይት የሚገኘው መረጃ እንደሚያሳየው ከሆነ ይህ የቀድሞ የብራዚል ብሔራዊ ቡድን ተበበኛ 1362 ጨዋታዎችን አድርጎ 1281 ጎሎችን አስቆጥሯል። በጊነስ ወርልድ የተመዘገበለት መረጃ እንደሚያሳየው 1362 ጨዋታዎችን በማድረግ 1289 ጎሎችን አስቆጥሯል የሚል ነው። የተጣራው በውድድር ያስቆጠረው 831 ጨዋታዎችን በማድረግ 767 ጎሎችን አስቆጥሯል። ይህ የቀድሞ የብራዚል የፊት መስመር ተጫዋች የሆነው የኳስ ተበበኛ ለሀገሩ ብራዚል 92 ጨዋታዎችን በማድረግ 77 ጎሎችን አስቆጥሯል። ከብራዚል ብሔራዊ ቡድን ጋር 3 ዓለም ዋንጫዎችን በ1958፣ በ1962 እንዲሁም በ1970 ማሸነፍ የቻለው ፔሌ በ82 ዓመቱ ከዚህ ዓለም በሞት ተለይቷል። ፔሌ በ2020 አርጀንቲናዊ ተበበኛ ዲያጎ አርማንዶ ማራዶና ከዚህ ዓለም በሞት ሲለይ አንድ ቀን በመንግስተ ሰማያት አብረን እግር ኳስ መጫወት እንደምንችል ተስፋ አደርጋለሁ ብሎ ነበር። ለመላው የስፖርት አፍቃሪያን እንዲሁም ለአድናቂዎቹ መጽናናትን እንመኛለን። ውድ የፕሮግራማችን ተከታታዮች ሐሳብ አስተያየት ካላችሁ በድጋሚ ኮሜንት ላይ እንድታስቀምጡልን እናሳስባችኋለን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። ይህን ፕሮግራም የምታገኙት በከረባት multimedia ብቻ ነው። በከረባት multimedia የተዘጋጁ የሚቀርቡ አስተማሪ እንዲሁም አዝናኝ ፕሮግራሞች አሉ። ስለሆነም ከረባት multimedia-ን ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ። በሌላ ስፖርታዊ መረጃ እስክንገናኝ ሰላም ቆዩ።